ተመሬት ተነሳው ልክ እንደንበሳ ስም ብለው የነበሩት ወዳቸው በዛ ደነገጡ ልክ ሲያዩኝ አምሮቹን ይዤ ሰላም ሰላም ውድ ዳይሬክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ ዛሬም እናንተ በጠየቃችሁኝ መሰረት ቲክቶክ ላይ በብዛት ሜንሽን አድርጋችሁኛል ጃኒ ፊቭስ ቀበይ ብለውኝ ይላል እንግዲህ እሱ ላይ ሪአክትን አደርጋለን እንግዲህ ቪዲዮ አዲስ አይመስለኝም ከአንድ አመት ምናምን በፊት የተለቀቀ ቪዲዮ ነው እና ሁለተኛው ደግሞ እንግዲህ በዚህ ሳምንት አበሻ ሁድ ላይ ቼክ ያረኩ ነበርና በዚህ ሳምንት ከተለቀቁት ቪዲዮዎች ሃይሊ ብሊቨር ምን ቤት ነው የሚላልና እሱ ላይ ሪአክትን አደርጋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ጋይሶች ቀጥታ ወደ ቪዲዮ ኦኬ ቀበይ ብለውኝ አጠፋ ብለው ነበር ከሰውኝ ቀበይ ብለውት ያው ፓዛውሽ ምናን ቀበይ ብለውት አጠፋ ምናን ብለው ክስ ላይ ነበር ነው እና ስለዛ ነገር ነው መሰለኝ ፎከስ የሚያደርገው እንኳን ብለው ሳያረጉ ምርት የሰምቱን ግን እንዳሳባቸው መጮነላቸው ምክንያቱን እንጂ እንድጨምሩበት ሁሉ አሰራራ ከሄዳቸው ምን እንዳረገው ሽምድድ እንዳለበው ባይተ አይነገርም ሀላልፋ ውሉ እንደዛ ነው ሁሉ ብቻ ትንሿን ነው ክባዴ ጫሩባ ልክ እንደተበቃ ይቂም እንዳዘሉ ወጣት የተባለ እንዲሁም አይወዱ በቅናት እንጎሻኮሻሉ እጃቸው ከገባ አረቆ መወርወር ትኩረታቸው ሁሉ አያውቁ ምረት ጭራሽ ፈጠነ በስማም ገደላቸው ጃኒ የምትመቸኝ ነገር እኮ በቃ የሆነ ቀለሙን አይለቅም የሆነ ፓርት ላይ መታቁት ጃኒ አለ እዚህ ጋር የምናቀው አለ ጀስት በሱ ቀለም ነው በቃ የሚሄደው ሙሉ ማለት ነውና የሆነ የራሱ ነገር አለው ይሄን ነገር ያው አፕሪሼት አድርግለታለሁ ከመረውበት ነበር ለስለምጡ ምንም ያላነሰ ከአምስት ለገት ከተውኝ ከውጥረት ማገዳ ገዳልፉ ግን አልጣልኝ ጭንቀት የምንጸጸት ሀሳቤ ነበር መፈቻው ቀመር ላይ ፈራጁን በጸደው መሸንጠጥ አልበለጠም ማስረጃቸው ከን የተዋወን ፏ ካለ ሳክስ ካለ ሳክስ አመድ በለው ጠፍቷል ጠፍቷል ኦኬ አልበለጠም ከኔ አትዋወን ፏ ካለ ሳክስ መረጃቸው ከኔ አልበለጠም ያኔ ፏ ያለ ሳክስ ነው በቃ የሚያሳምን ሳክስ ነው እዛ ጋር የሰከስኩት ፍርድ ቤት ላይ ሲመስለኝ ማለት ነው እኔ እንደተረዳሁት እና ፏ ያለ ሳክስ ነው ከኔ አልበለጠም የነሱን ምናምን ነገር ነው ሆኜ በነፋስ ሰከን ብዬ በርገታ ብሼ ሆኜ ሴረኛ ኤፕላ ሴጉድ ይመስሏቸው ሴቢሉ ጥሩ አራኩ ጭራሽ እንደባባ ቀበይ ብለውኝ አጠፋ ብለው ነበር ከሰውኝ የመጀመሪያው ነው እንኳን ብለው ሳያረጉ ምረት ሊያስለምጡኝ ግን እንዳሰባቸው መጮነላቸው ምክንያቱን እንጂ እንድጨምሩ ቀት ሁሉ አሰራራ ከሄዳቸው ውን እንዳረገው ሽምድድ እንዳለበው ባይተት ቀበይ ብለውኝ አጠፋ ብለው ነበር ከሰውኝ የመጀመሪያው ነው እንኳን ብለው ሳያረጉ ምረት ሊያስለምጡኝ ግን እንዳሰባቸው መጮነላቸው ምክንያቱን እንጂ ጨምሩበት ሁሉ አሰራራ ከሄዳቸው ውን እንዳረገው ሽምድድ እንዳለበው ባይተት ከድሮም አራዳ አራዳ እንኳን ሰው ሰባዬ ወፋል ማጭ ከድሮም ፈጣን ፈጣን ጮሌ ጨዋ ጭንብል ጨሼ አስማጭ አረማ ደለው አላሳረሙኝ እንደ ተክሌ ማን ነበር ቆራጭ ግን በሳክስ ጠምዝዣቸው አልከበደት ሰጥተው ነበራጅ አልገባፋውን አልችክል ታክል አሁን የሚጭቡ ምዕራፉ ሌላ አልቀምረው የለ ከሳቢው የለም ወዶላ ሂዱት ገብተው ወደ ጠመኔው ጣይመር የፈጠነ እየፈጠነ መላ ኧረ በስመ አብ ቃላት አጠቃቀም ግን ሌላ ታሪክ ውስጥ በቃ ይሄ አራዳ ቋንቋ ምናምን ጃኒ ይጠቀመው ሌላ ከደሮም የሆነ እንትን ላይ ነበር የማየው የሆነ ይሄ እንትን ነበራቸው ይሄ ባትል ምናምን ያደርግ ነበር እና እሱ ላይም የሚጠቀማቸው ቃላቶች የሆነ ጠበቅ ጠበቅ ያሉ ናቸው እዚህ ላይ ደግሞ የአራዳ ቋንቋ የሚጠቀማል ምናምን ድብልቅልቅ ያለ ቃላት ነው በቃ የሚጠቀመው ማለት ነው ስሙት እዚህ ጋር ነው ከሳቢው የለም ወዶላ ኪሎዎች ገብተው ወደ ጠመኔው ጣይመር የፈጠነ እየፈጠነ መላ አይደርሱ ሾች ቢያስልሱ ማይቶች ሁሌ ዝግጁ ጥንቃቄ ይላላ ብልሃል ላይ በቀመር ስራዬ ሰፈር መምሬ ሰፍቶ ሽቀላው ሸገጋ ይረቅ አፍንጫቸው ስር ወፋወውን ቀቤ ህልማቸው የምኖ ከባ ግርግር ጭቦ በስውራ ይጠማለው አለው የቤት ልጅን መሴ ጭንብሌ ድግ ያላቅደርሼ ከጠረጣሪያቸው ቀቤ ብለውኝ አጠፋ ብለው ነበር ከሰውኝ የመጀመሪያው ነው እንኳን ብለው ሳያረጉ ምረት ሊያስለምጡኝ ግን እንዳሰባቸው መጮነላቸው ምክንያቱን እንጂ እንድጨምሩበት ሁሉ አሰራራ ከሄዳቸው ውን እንዳረገው ሽምድድ እንዳለበው ባይተት ቀበይ ብለውኝ አጠፋ ብለው ነበር ከሰውኝ የመጀመሪያው ነው እንኳን ብለው ሳያረጉ ምረት ሊያስለምጡኝ ግን እንዳሰባቸው መጮነላቸው ምክንያቱን እንጂ እንድጨምሩበት
ያ ሰራ ተሄዳቸው ምን እንዳረገሽ እንድድ እንዳለ ቦባይታት ቀቤ ብለውኝ ይላል እንግዲህ አይ ቲንክ እንትን አልበም ነው መሰለኝ ያወጣውና ይሄ አምስተኛው ትራክ ምናምን መሰለኝ ቀቤ ብለውኝ ፓዘውሽ ቀቤ ብለውኝ ምናምን እዛ ጋር ያሳለፈውን ነገር ምናምን እንደዛ አይነት ነገር ነው እንትን ያለው ለማንኛውም ቀቤ ብለውኝ እንግዲህ ወደ ሬቲንግ ስንገባ አሪፍ ነው ያው ታለንትድ ነው ቃላት አጠቃቀሙቹ ምናምን ባይዘው ይመቹኛል እና ቢቱም አሪፍ ነው ፍሎ አሪፍ ነው የሚገልጽበት አገላለጽ ምናምን ይመቸኛል ለማንኛውም ለዚህ ቪዲዮ ከ10 9 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ቀጥታ ወደ ቀጣዩ ቪዲዮ እንሄዳለን ምን ቤት ነው ይዳል እዚህ ጋር ደግሞ እስቲ She got the life, a fucking million cash out In Addis Ababa, the kind of creep you came brow Summer it, turn us out, the condom bazaar Simbilo, in a barut, what a cho bazaar ዋው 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 በጣም ተመችቶኛል አጀማመሩ ምናምን በጣም ፋየር ነው በቃ ያበደ ነው ሃይሌ ብሊቨር የሆነ ቪዲዮ ሰርቼበታል የሆነ ታለንትድ የሆነ ልጅ ነው የራሱ ዲስክሪፕሽን ላይ አስቀምጥላችኋለሁ እዛ ላይ ራሱ ተሰራበት በቃ የሆነ ቀለል ያለ ቪዲዮ ነው እዛው ኮንዶሚኒየም ነው የሰራው በሎ በጀት ነው የሰራው ግን እንትኑ የሆነ ዋናው ታለንቱ ነው እና በጣም አሪፍ ትሰራለች ለመና ጀመረች የለመንኳትን ልጅ ደህና ሰው አትወድም እሷማ መዳም ነች መሳደብ እኮ አልወድም ግን ከመጣሽብኝ ላስታክፍሽ ትንሽ ትንሽ ግን እንዳትጎጂብኝ መሳደብ እንኳን አላቅም ከመጣሽብኝ ላስታክፍሽ ትንሽ ትንሽ ያው ግን ከመጣሽብኝ ማለት ነው አራዳው ላራዳ እኛ ሚያራዳ ልጅ መላውን አይነፋም ካልሆነ እጅ በልጅ ላልመለስ ማውን ይቻለው አስጠልቶኛል በዚህም ሌባ ነው በዛም ሌባ ሰው ሰርቶ አይበላም ለቤተሰቤማ ህይወቴን አሳልፌ እሰጣለሁና አልከደውም ጀለሴን ሁሉም ሰው ሲጣላ ለሴት እንጂ ለብር አይሰራ ብር ነው በጊዜው የሰውን ህይወት ሚያጠፋ ከመሬት ተነሳው ልክ እንደንበሳ ዝም ብለው የነበሩት ወሬያቸው በዛ ደነገጡ ልክ ሲያዩኝ አምሮቹን ይሼ ለመቼስ ልቸኩል ለሚያመጣው ጊዜ ልመና ጀመረች የለመንኳትን ልጅ ደህና ሰው አትወድም እሷማ መዳም ነች መሳደብ እኮ አልወድም ግን ከመጣሽብኝ ላስታክፍሽ ትንሽ ትንሽ ግን እንዳትጎጂብኝ ያራዳው ላራዳ እኛም ያራዳ ልጅ መላውን አይነፋም ካልሆነ እጅ በልጅ ላልመለስ ማውን ይቻለው አስጠልቶኛል በዚህም ሌባ ነው በዛም ሌባ ሰው ሰርቶ አይበላም ደህና ሄደ ሄደ ሃይሌ ብሊቨር መጨረሻ ላይ እንደዚህ አይነት ነገር ምን አመጣው ቀውን እሺ ምንድን ነው ለማንኛውም ወደ ሬቲንግ ስንሄድ እንግዲህ ቢቱ ተመችቶኛል ፍሎ አሪፍ ነው መጨረሻ ላይ ትንሽ አበላሽው እንጂ በጣም አሪፍ ነበረ ታለንትድ የሆነ ልጅ ነው አቀራረጹ ያው በሎ በጀት ነው አቀራረጹ ብዙም አይነፋም እንዳለ ለዚህ ቪዲዮ ከ10 9.5 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ